የተወዳጁ የወደን በይቤስ አቅራቢዎች ሊሞሸሩ ነው። በይቤስ ቴሌቪዥን ለህዝብ አስተዋውቋቸው በጣም ተወዳጅ ከሆኑና ጣቢያውም ይበልጥ እንዲወደድ ተመልካችን በጉጉት እንዲጠብቅ ካደረጉት መካከል ጠንካራዎቹ ቆንጆቹ አራቱ ሴቶች ተጠቃሽ ናቸው። ናፍቆት ትግስቶ፣ ቃልኪዳን ግርማ፣ ሊያ ሳሙኤል፣ መቅደስ ደበሳይ። እነኚህ ሴቶች ለየት የሚያደርጋቸው ጋዜጠኛ ብቻ አይደሉም፣ የተዋጣላቸው ተዋናይም ዳንሰኛም ጭምር ናቸው። ብቻ ምን አለፋችሁ የመዝናኛውን ስራ ተክነውበታል። የዚያን ያክልም በሕይወታቸው አነጋጋሪ ናቸው። ለምሳሌ መቅደስን ማንሳት ይቻላል። ከዛ ደግሞ ሊያ ሳሙኤል ማርገዟን ይፋ ከተደረገ በኋላ የልጁ አባት ተደብቆ ኖሮ በመጨረሻም በልጃቸው ክርስትና ባሏና የልጁ አባት የዛው ኢቢኤስ ባልደረባ የሆነው ዳይሬክተር ሳሙኤል ደበበ መሆኑን በደማቅ ሰርግ ይፋ አደረጉ። በዚህም ብዙዎች አስተያየት እየሰጡበት ከርመዋል። ይህ በእንዲህ ያለ በሰርጉ ማግስት ጨፍረን ሳናባራ ናፍቆት ትግስቱ በድንገት ስራውን መልቀቋን ይፋ አደረገች። በዚህም ተላቅሰው ሲያላቅሱን ከረሙ። ከሰሞኑ ደግሞ በሌላ አነጋጋሪ ነገር በቅ ብሏል። እሱም ምንድን ነው? የጠይም ቆንጆና መለሸጋ የሆነችውን ቃል ኪዳን ግርማ ልንድር ነው እያሉ ይገኛሉ። ቃል ኪዳን እንግዲህ የአንድ ወንድ ልጅ እናት መሆኗ ይታወቃል። ቢሆንም ግን የሚያገባት ሰው ማንነት ከስሙና የከፍተኛ ባለስልጣን ወንድም ከመሆኑ ባለሀብት ከመሆኑም ውጪ ምንም የተሰማ ነገር የለም። ሌላው ብዙዎቹ ሲጠይቁ የከረሙት የልጇን አባት ወይስ ሌላ ሰው ይሆን የሚያገባት የሚለውን ነበር። ከቅርብ ምንጮቿ እንዳረጋገጥ ነው የአንድ ዓመት ፍቅረኛዋን ነው የምታገባው። በዚህም ከምትወዳቸው የቅርብ ጓደኞቿ ጋራ በተለያየ ቦታ ቅድመ ጋብቻቸውን ሲያከብሩ ታይተዋል። መቅዲ በፌስቡኳ ላይ እንዲህ ስትል አስፍራለች። እግዚአብሔር ከለላዬ ጥላዬ ነው። ጠፋው ስል አስገኜ፣ ወደግኩኝ ስል አበርቼ፣ አለቀ ስል ጀማሬ፣ አበቃልኝ ስል ሞገሴ። በተለይማ ለእኔ ለደካማ ልጁ የማያንቀላፋ ጠባቂ ነው። ዛሬ በአደባባይ እመሰክርለት ዘንድ ቃላቶች ሰነፉብኝ። የእኔ ጌታ አባቴ፣ አሳዳጌ፣ ደግሩሩ እረኛዬ፣ ተመስገን መተላለፊ ለምረት ፈተኔኔን ለማበርታት ለማጀገን አደረክልኝ። መውደድ እንደ ሁልጊዜው በአደባባይ አሳየኝ። ጌታ አምላኬ አስገኝ ሆይ ከሚገባኝ በላይ በረከትን መሸከም እስኪ ከብደኝ አሸከምከኝ። ምን እልሃለሁ ዓለም ዘላለም ስም የተመሰገነ ይሁን። እንደ እኔ አትረፍረፈ ለሚሹ ሁሉ የልቦናቸውን የሚረባቸውን የጎደላቸውን ትሰጣቸው ዘንድ እለምንሃለሁ። ለካ ከፈተና በኋላ ክብር፣ ከማጎንበስ በኋላ ቀና ማለት፣ ከእንባ በኋላ ሳቅ፣ ከጨለማ በኋላ ንጋት አለ። ወዳጆቼ ሁሉም ወጀብ በጽናት በትህትና ጎንበስ በማለት ያልፋል፣ ለበጎም ይሆናል። እነሆ ለዚህ እኔ ምስክር ነኝ። ምስጋና ሁሉ በጊዜ ውብ ላደረገ ለድንግል ማርያም ልጅ ለልዑል እግዚአብሔር ይሁን፣ አሜን። የማይረሳው ቀን ላሳምራችሁልኝ፣ እንዲሁም በደስታዬ ደስ ያላችሁ አክባሪዎቼ፣ አበርቼዎቼ፣ የአገሬ ልጆች ሁሉ ክበሩልኝ፣ እወዳችኋለሁ ብላለች። እኛም መጨረሻውን ያሳምረው መልካም ጋብቻ ብለናል።